ሰላም ጤና ይስጥልኝ የኛ ዩቲዩብ ተከታታዮች እንዴት ሰነበታችሁ? ዛሬ ደግሞ በሌላ ቪዲዮ ተመልሼ መጥቻለሁኝ። እንዲህ ቆንጆ የሆነ ከለሩ ያማረ የድንች ላዛኛ ፓርት 2 ማለት ነው ክፍል 2 ይዤላችሁ መጥቻለሁኝ። እንደምትወዱት ተስፋ አደርጋለሁኝ። እንግዲህ ወደ አሰራሩ አብረን እንሂድ። መልካም ጊዜ፣ መልካም ቆይታ ከኛ ቤት ጋር። የሚያስፈልጉኝ ነገሮች እዚህ ጋር አዘጋጅቻለሁ። የደቀቀ ስጋ፣ ድንች፣ ቀይ ሽንኩርት፣ ነጭ ሽንኩርት ልጫለሁኝ። እዚህ ጋር ቲማቲም፣ ፍሬሽ ቲማቲም እና ይሄ ድልህ የቆርቆሮ አንድ ነው የምጠቀመው። ጨው፣ ቁንዶ በርበሬ አዘጋጅቻለሁኝ። አሁን ያው ወደ አሰራሩ ሄዳለሁኝ ማለት ነው። አሁን ድንቹን እንደዚህ በክብ ነው የከተፍኩት፣ ምክንያቱም ለመደርደር እንዲያመቸኝ ማለት ነው። የድንች ላዛኛ ያው ብዙ አይነት የድንች ላዛኛ አለ። አሁን ይሄኛውን እንደዚህ ክብ ከትፌ ከጨረስኩኝ በኋላ ትንሽዬ አገነፍለዋለሁ በብረት ድስት። አላበስለውም፣ በጣም ትንሽ ነው ገንፈል የማደርገው። ይሄንን አገነፍላለሁ፣ ከዛ ሽንኩርቴን ከትፋለሁ ማለት ነው። ዲሽ ሁሉንም እንደዚህ አድርጌ ከታተፍያለሁኝ። አሁን ወደ መስራት እሄዳለሁኝ። አሁን መጥበሻዬን ጥጃለሁኝ። መጥበሻዬ ትንሽ ሞቅ ካለ በኋላ ዘይት አደርግበታለሁኝ። እዛ ጋር ድንቹ ትንሽ እንዲ ፈቅፈቅ እንዲል አደርጋለሁ። አላበስለውም እንዳልኳችሁ። መጥበሻዬ ላይ ኦሊቭ ኦይል ጨምራለሁኝ። እሱ ጋር ልልካለልኝ በኋላ ሽንኩርቱንና ነጭ ሽንኩርቱን አንድ ላይ ነው የምጨምረው። ሞቅ እንደማለት ብሏል መጥበሻው። አሁን ሽንኩርቱንና ነጭ ሽንኩርቱን አንድ ላይ ጨምራለሁ። አንድ ላይ ነው እንዲበስል የማደርገው፣ ምክንያቱም ቀለል ያለና ፈጠን ያለ የድንች ላዛኛ ስለሆነ የምሰራው። ሽንኩርቱ ለብቻ ነጭ ሽንኩርቱ ለብቻ ማብሰል አይጠበቅብኝም። አንድ ላይ እንዲበስል ነው የማደርገው። እኔ ብዙውን ጊዜ ጨውና ብላክ ፔፐር ወይም ጥቁር ቅመም ሽንኩርቱ ላይ ነው የማደርገው። ከዛ ሊወጣ ሲል ደግሞ ትንሽ አይቼ አደርጋለሁ ማለት ነው። ጥቁር ቅመምም እኔ ብዙውን ጊዜ አደርጋለሁ። ለምን የሽንኩርቱ ሽታ ስለሚያጠፋልኝ መጀመሪያ ከሽንኩርቱ ጋር ነው የማበስለው ማለት ነው። እናንተ ደግሞ እንደ ፍላጎታችሁ እንደየቤታችሁ እንደ ቤት አሰራራችሁ መጠቀም ትችላላችሁ። አሁን ሽንኩርቱ እየበሰለ ስለሆነ ምን አደርጋለሁኝ? ስጋውን እጨምራለሁ ማለት ነው። ስጋውን አብሬ ካቁላለሁኝ በኋላ ቲማቲም እና ድልሁን እጨምራለሁ። በጎኑ ያው ድንቹን ትንሽ ገንፈል እያለልኝ ነው። አሁን ስጋዬ እየበሰለ ነው። ድንቼን አጠነፍፋለሁኝ ማለት ነው። አሁን ፍሬሽ ቲማቲም እጨምርበታለሁኝ። ፍሬሹ ቲማቲም ከተብላላ በኋላ ከለሩን አይና አንድ ድልሁን የቆርቆሮን እጨምራለሁ ማለት ነው። ከለሩ ትንሽ ስላልቀላ ድልህ አረግበታለሁኝ። ድልሁ ትንሽ ቀላ እንዲያደርገው ብዙም አይደለም፣ በቲማቲሙ ብቻ ይበቃል። ግን አንድ የቆርቆሮ ድልህ ይሄንን አረግበታለሁ ማለት ነው። ከለሩን ቆንጆ ያደርገዋል።
አሁን እየበሰለለው ምንም ውሃ አልጨመርኩበትም ምክንያቱም በኋላ ድንቹ ላይ ማለት ነው እንቁላል መፍቼ ስለማደርግበት ምንም ውሃ አይገባበትም ትንሽ በሰል ካለ በኋላ አወጣዋለሁ አሁን ሶሴ በስሏል በቃ አወጣና ድንቹ ላይ አደርጋለሁ ማለት ነው አሁን ሶሱን በስሏል ድንቹንም እዚህ ጋር አገልብጫለሁኝ ወደ ፍርኖ የምከትበት ማለት ነው አሁን እዚህ ጋር 4 እንቁላል አዘጋጅቻለሁ ብላክ ፔፐር ጨምርበታለሁ ጨው አረግበታለሁ ከዛ ይሄንን ክሬም ፍሬሽ አደርግበታለሁ ማለት ነው በእርጎ መልክም አለው እኔ ግን ትንሽ ወፈር ባለ በፈሳሹ መልክ ነው የገዛሁት በእርጎ መልክ አለ እና እሱን አንድ ላይ ሄንን እንዳለ አንድ ላይ እመታለሁኝ ከዛ ትንሽ የሰላጣ ቅመም አለ እሱን አደርግበታለሁ ማለት ነው ከዛ እንቁላሉን ከክሬም ፍሬሹ ጋር እንዲበደንብ ከመታሁት በኋላ መጀመሪያ ሶሱን ነው እዚህ ድንቹ ላይ ማደርገው ማለት ነው በጣም ቆንጆ የሆነ በጣም ፈጠን ያለ እና የሚጣፍጥ የድንች ላዛኛ ነው ብዙ አይነት የድንች ላዛኛ አለ አንደኛው እንደውም ከዚህ በፊት ሰርቼዋለሁ ይሄ ደግሞ ሁለተኛ ነው ማለት ነው በጣም ይጣፍጣል በጣም ቆንጆ ነው ቀለል ያለና ፈጠን ያለ ነው እንደዚህ ሁሉንም ለውስ ካደረኩኝ በኋላ እዚህ ላይ የሞዘሬላ ፎርማጅ አደርግበታለሁ ማለት ነው ያውን ጊዜ ማለት ነው እንሰራ ሰው ይሁን ታደርጋለሁ ከዛ በኋላ ይሄ የመታሁትን እንቁላል በክሬም ፍሬሽ የመታሁትን ከላዩ ላይ አፈሰዋለሁ ማለት ነው አሁን በመጨረሻው ምንድነው ማረጋው ይሄንን ፎርማጅ ራፕ ይባላል በዚያ ጋር ለፎርማጅ ይሄንን ብትኑን አደርግበታለሁ ማለት ነው ከዛ ለፉርኖ ለ80 ዲግሪ ላይ ለአንድ 30 ደቂቃ አደርግበታለሁ ብዙ ማብሰል የማይጠበቅብኝም ምክንያቱም ድንቹን ማብስየዋለሁኝ ሶሱን በስሏል ይሄ እንቁላሉንና ፍሬሹ ብቻ መቀጠል ያደርገው ብቻ ነው የማደርገው ማለት ነው ሁሉንም እንዲህ ካደረኩኝ በኋላ አብስለዋለሁኝ ከበሰለ በኋላ እንገናኛለን እንግዲህ ተመልሼ መጥቻለሁኝ በጣም የሚያምር ቆንጆ ከለር ሆኖ ወጥቷል በስሏል በጣም ጣፋጭና ቆንጆ ምግብ ላዛኛ ነው የሰራሁትኝ እንደምትወዱት ተስፋ አደርጋለሁ ወደዳችሁት